ሰላም የሳምና ለያብት ሰዎች እንዴት ናችሁ? ሽምግልና በኋላ ያለው ፕሮሰስ ምንድነው? ያው ሰርግ ነው ፕሮሰስ። ሰርጉ በፊት የነበረው የኢንቪቴሽን ካርድ ፕሮሰሱ በዛ አንዳንድ ጥያቄዎችን ጠይቀቀደን ሰው ስቴቱ። እሺ እንግዲህ ቤተሰቦች ያው የሄድነው እንደርሰናል ኦሬዲ አይደል? መና መና የሰርግ ካርድ ያዘዝን ዛ ስለዚህ የሰርግ ካርዳችን አሁን ያለን ዋጣሩን በዚህ ተዝናን ነው። አዎ ፋሪስ አናንስ ያረግን። እሺ ሰላም ሰላም እንዴት ሰርባላ ዲና በውስጡ ብዙ ነገሮች እንዛል። አንደኛው የሰርግ ካርዶች ነው። የሰርግ ካርዶች አብዛኞቹ የሰርግ ካርዶቻችን ሁሉም ኦልሞስት ሁሉም ሃንድሜድ ናቸው። በእጅ ነው የሚሰሩት። ክላይንቱ ሪኩዌስት ባረገው እንደጠየቀው መሰረት ነው የሚሰጠው ማለት ነው። ባጭር ጊዜ ውስጥ አብሮት ኮምፕሊመንታሪ የመግቢያ ካርድና የአጃቢ ካርድ ያጠቃልላል ማለት ነው። ሁለት ቀን መድረስ የሚችለው ከካርዱን በተጨማሪ ዌልካም ሳይን ነው። አንዴ ምንድን ነበር የሚሰማሽ ስሜቱ በዛን ሰዓት በነበረው ሰዓት? ኦ ኤክሳይትመንቱ እንዳለ ሆኖ በዛው ልክም ደግሞ ያስጨንቃል በጣም። አጠቃላይ ሰርግ የሚባለው ነገር በጣም ያስጨንቃል። በቃ ኖርማሊ በጣም ያስጨንቃል ነገር አለ። በጣም ያስጨንቅሽ ፖይንት ምንድነው? አረ ይሄ ነገር ብላት ከፋፍሎን በቃ ወሪፍ ሰምተን ሀፕን ሆነ ያልተሳካ ነገር ቢኖር በዛ ቀን አንድ ቀን የሚፈጠር ነገር ስለሆነ perfect by honest ምናምን ምናምን ብዬ በጣም ብዙ በቃ ምን ልበል enjoy የምታረገው after that or ደሞ momentu ላይ ነው እንጂ እዛ ቦታ እስክደርስ ድረስ በቃ everything perfect by honest ቢለው ነገር ከዛ ቦታ ሆነ ምንም አንጠፋችም። just ማጀክ ላይ ቁጭ ብለህ የሆነ ነገርም ሲበላሽ ያየ ዝም ነው የምትለው ነው። ግን የምትጨነቀው ዞሮ ዞሮ ለእንግዶች እንደሆነ ነው understand ያደረኩት ሰርግ ላይ እንጂ ያው ምን እንደጣለው obviously we're getting married again point to like you know በቃ ለሚመጣው ሰው ነው የምትጨነቀው። ጥሩላችሁ welcome sign ከዲኮር ጋር አብሮ የሚቀመጥ welcome sign table pieces reserve ማድረጊያ table pieces ወይም ለብራይዳል shower እና ለwedding shower እነሱም አንድ ላይ እንደንት እንሰጣለን እንሰራለን። በተጨማሪም handmade wine glassዎች champagne glass cake ቆራሳ ላይ እነሱም provide እናረጋለን። so በስንት አመትሽ ነበር ልጅ ያልሽ ለማግባት የምትመኝ? ባህስ ወይ ባህስ ኮሎጅ አይ ናይስ የደረሰ ነው ማለት ነው የነበርኩ እንደውም አሪፍ ሰዓት ደብስን ታመት ከበ ማግባት እንደፈልገው ያንተስ? እኔ አክቹሊ ስፔሲፊክ የሆነ ታይም አልነበረኝ። ኦኬ ያገኘሽ ሰዓትም ባገባሽ ደስ ይለኝ ነበር። ከዛ በፊት ግን የምታገባበት ሰዓት አልነበረ ታገኝኝ ነው ማለት የማግባት ሐሳብ አለኝ ግን በዚህ እድሜ ያገባለሁ እንደዚህ ምናምን የለም። ያው የነበርንበት ሜጅ ያን ያህል የሚያሳስብ ስላልነበር ጊቫዌይ እንትኖቹ አንዳንድ ሰርገኞች ለየት ለማለት ጊቫዌይ ይሰጣሉ ለጠሩት ለትንሽዬ ሰው ማለት ነው። ጊቫዌይ ቦክሶች መስጫ ቦክሶችን እና የተለያዩ ሊቀመጡ ከኖትቡክ አንስቶ እስከ ኪችን የመሳሰሉት ነገሮች እንሰራለን ማለት ነው። ሄዲንግ ፓኬጃችን ይህን ይመስላል። ቀጥሎ ህትመት ውጤቶችንና የስጦታ እቃዎችን የምንሰራው። ከስጦታ እቃዎች ስንነሳ ስጦታ እቃዎቻችን ፓኬጅ አለ በደንብ በሚያምር ሁኔታ ኩሬት አድርገን ጠያቂ በሚፈልገው መስጠት በሚፈልገው መልኩ ለጓደኛው ሁሉንም ነገር ሰብስበን አንድ ላይ አድርገን ቆንጆ አድርገን ፓክ አድርገን እናደርሳለን ወይም እንሰጣለን ማለት ነው። እና ምንድን ነው የሚለየው? ሃንድሜድ ነው። ውስጡ የምንከታቸው ነገሮች በተለይ ፖስት ካርድ ሃንድሜድ ነው። የሚፈልገውን ነገር ጽሁፍም ጽፎ ኢንቲመንታል የሆነ ነገር ፐርሰናል የሆነ ነገር ጽፈን እንሰጠዋለን ማለት ነው። ፎር ሀር ወይም ፎር ሂም ለብቻው ተቀርጾ የተቀመጠ ነው እና ሌላ ውጤትም ማይደገም ነው ማለት ነው። አንቺ ሃው ዱ ዩ ሲ ዩር ፊውቸር ፍሮም ዘ ቢጊኒንግ እናንተ ሪሌሽንሽፕ ስንጀምር ጀምሮ ያለውን ነገር ያው እናውቀዋለን። አሁን ያ እየሄድንበት ያለውን ነገር እናውቀዋለን። ሁሉም ነገር ፐርፌክት ነው። ምንድን ነው የሚታይሽ እስኪ አሁን ላይክ እስከምናረጅ ባለው ፕሮሰስ እስኪ ፎር ሰከንድ እዚህ ነው ያ ኢትስ አሁን በቃላት ኤክስፕረስ ማድረግ ከባድ ወይኔ ኢማጂን እስኪ አርጂ ኢማጂን ስታረገው ደስ ይላል። ኦ ማይ ጋድ አርጂ ጂሙድ ሲዘብሽ በጥርስሽ ምናምን ወለቀው ጥርስሽ ያ አንድ የሚሰካው ያረግሽ አንደም ኩንድ ዘው ለምድ ነው ሲልሽ ቀርማ ምታረጅ ኦኬ ጤየም ሴት ልጅ ከመምታረጁ የሚጀምረው ነገር ስለምትወልድ ይመስላል።
because በዛን ጊዜ በጣም ብዙ ኢነርጂ ነው ሉዝ የምታደርገው ስለዚህ አሁን ለምሳሌ እኛ ሐሳባችን አንድ 3 እና 4 ልጅ ስለዚህ እነዛ ልጆች ሲወለዱ ለነዛ ልጆች ስታመጪ መታወጩ እንትን ኤነርጂ ያን ነገር ይቀንሳል ይባላል ማለት በቃ የሰውነትሽን ሬዚስተንስ ምናምን ይቀንሳል ይባላል ቶሎ ያስረጃል በቃ እዛ ሱብጀክት ይደሙ በጣም ስለምታቃጥሉ ይመስለኛል what ማንንም ያቃጥሉ ወንድና ከዚህ ወንድ እንዴት ያቃጥላል ትዳር ላይ ማያቃጥል ፍጥረት ወንድ ነው አረ ኩቴ እንዴት ኤቭሪ ድራማ ኤቭሪ ሙቪ የሚያቃጥለው ማለት ሴት እኮ ደ ሞመንት ይሄት ሰው የሚጠብቀው ጭግጭግ ለምን አሮን ኤቭሪ ታይም ዊ ሲ እኛማ ገና የኖረን ነው የጄድን ነው ግን ኤቭሪ ታይም ዊ ሲ ስራ ውሎ ይመጣል ማም ስታፍ ከታ በቃ እንደ የሆነ ብቻ ንጭንጭ ምናምን እኔ ከስራው እየመጥቼ እንድትጨቃጨቅኛለሽ ምናምን ለምንድን ነው አሁን እሱን ኤግዛምፕል እየሰጠህ ያለው አንተ ብቻ ለስራው ለምትመጣ No. I'm not saying that. ከራቱን በዛ ጊዜ ላይ at least ለሚስቱና ለልጆቹ የሚሆን ነገር provide ማድረግ መቻል አለበት። ከራቱም እዛ ጋር የምትሰጠው ነገር ትልቅ ነገር እንደዛ አርጋ ወዲያው ስራ ገብትሽ ናምናም ሊላ ይችላል። ብቻ ያንን ታይም ግዴታ secure አርጎ ማሳለፍ መቻል አለበት ቤተሰብ። ሶ ከዛ አንጻር ነው እንጂ ወደሽ ነው ምሰሪ እና ቤት ቁጭ ብለሽ እንትን ይያልሽ ለተወሪ ነው አሳ ስንት አላማ ያለሽ ልጅ እኔ የትደርሻለሽ ብዬ ማሰብ ሰላም ሊያ ነኝ ካሽሮለት አመት ጀምሮ አቲ ስታዘጋጀች የቆየችው የባልትና ውጤቶች ሳይና ከሷ ስሩኝ ስማር ሳግዝ ነው ያደኩት አሁን ላይ ግን ያንን የባልትና ውጤቶች ከሷ ተረክቤያለሁ ደስታ ሽሮ ምናዘጋጃቸው ውጤቶች ምጥን ሽሮ ወይም ደግሞ ካተርና ከሽምብራ አንድ ላይ የሚሰራ የሽምብራ ሽሮ ብዙ ጊዜ ለስኳር በሽተኞችና ሪህ በሽታ ላለባቸው ሰዎች ተመራጭ ነው እንዲሁም ነጭ ሽሮ እና በርበሬ ናቸው እኛ ለምን ይመርጡናል ምንጠቀማቸው ግብአቶች ንጹህና ለጤና ተስማሚ ፍራቱን የተበቃ አዘገጃጀት ግሩም ጣዕም ኤክስፖርት ስታንዳርድ ያበቁና ተመጣጣኝ ዋጋ ከጥራት ጋር ይዘን ይቀርባሉ ዘይት ጨው ብቻ በመጠቀም በ15 ደቂቃ ውስጥ ደስታውን ያጣጥሙ እንዴት ያገኙናል እዚህ ጋር ባለው ስልክ ቁጥር ነው እንዲሁም በኢንስታግራም ፔጃችን ቴክስት ማድረግ ይችላሉ ይደውሉ ያሉበት ቦታ በነፃ እናደርሳለን ኤክስፖርትም እናደርጋለን እራትና ጣዕም መገለጫችን ነው ደስታሽ